በውጤታማው የአትሌት አሰልጣኝ ዶክተር ወልደመስቀል ኮስትሬ ህይወት ላይ የተጻፈው ኮስትና ሯጭ ጀርባ መጽሐፍ ባለፈው አርብ በኢንተርኮንቲኔንታል ሆቴል ለምርቃት በቃ። በጋዜጠኛ ፍቅር ይልቃል የተጻፈው ይህ መጽሐፍ በኢትዮጵያ አትሌቲክስ ውጤት ላይ ትልቅ አሻራ ያሳረፉትን ዶክተር ወልደመስቀል ኮስትሬን የስራ ህይወት ይዳስሳል። መጽሐፉ በአምስት ክፍሎች የተከፋፈለ ሲሆን የአንጋፋው አሰልጣኝ የግል ህይወት ባህሪያት፣ ሌሎች አሰልጣኞችና አትሌቶች ስለሳቸው የተናገሩትና ሌሎች ገጽታዎችን የሚቃኝ ነው። በምርቃት ወቅት የመንግስት ባለስልጣናት እንቅርታ የስፖርት ቤተሰቦችና ጥሪ የተደረገላቸው እንግዶች የተገኙ ሲሆን እንደ ዶክተር ወልደመስቀል ኮስትሬ ሁሉ ለሀገራቸው ትልቅ ስራ መስራት ለቻሉ ሰዎች ስራቸውን በመጽሐፍ አትሞ በማስቀረት ለትውልድ ማስተላለፍ እንደሚገባ በመድረኩ ተገልጿል። የዘገበው ካሳውን ቃሲም ነው።